ቆንጆች እነዚህ ችሎታዎችን ወደ ገንዘብ መቀየር ይፈልጋሉ? እንግዲህ አሁን ለ3 ሰከንድ ውስጥ ስለ ሪሞት ጆብ እናወራለን። መሆኑን ሰምታችሁ ከሆነ ናትናኤል ተፈሪ በኦላይን ገንዘብ በማግኘት በ9 ወር ውስጥ ሚሊዮነር ሆኛለሁ ይላል። ናትናኤል በ9 ወር ውስጥ ሚሊዮነር ከሆነ እኛስ እንዴት አድርገን ሚሊዮነር መሆን እንደምንችል እናያለን ማለት ነው። ናትናኤል ሰርቶ ነው እንዴት ሰርቶ ነው የሚለውን እንነጋገራለን ማለት ነው። ወደዛው እንሂድ። በመጀመሪያ የኦንላይን ስራ ለመስራት ችሎታችንን ማወቅ አለብን። ችሎታችን ምንድነው የምንችለው ማለት ነው። ግራፊክ ዲዛይነር ነን፣ ዌብ ዴቨሎፐር ነን፣ ዲጂታል ማርኬቲንግ ማናጀር ነን፣ ስክሪፕት ራይተር ነን። ሁሉንም እነዚህ ችሎታችንን ማወቅ ያስፈልጋል ማለት ነው። ከነዛ ውስጥ የምንችለውን አንዱን ኒሻችንን መርጠን ፖርትፎሊዮ ሰርተን አዘጋጅተን ወደ ስራ ወደሚያገናኙ ዌብሳይቶች እንሄዳለን ማለት ነው። ከነሱ ውስጥ ደግሞ አንደኛው ፋይበር እንግዲህ $5 ጀምሮ ኦፈር የምናደርገውን ስኬላችንን ከከስተመሮች ጋር አገናኝተን የፍሪላንሰር ሙያችንን እንድንሰራ ይፈቅድልናል ማለት ነው። በሁለተኛ ደረጃ ደግሞ ፍሪላንሰር ይላል ራሱ። ፍሪላንሰር እና አፕወርክ ተመሳሳይነት አላቸው። እነዚህም ደግሞ በራሳችን ስኬል ባለን ስኬል በጽሁፍ ሊሆን ይችላል፣ በግራፊክ ዲዛይን ሊሆን ይችላል፣ በቪዲዮ ኤዲቲንግ ሊሆን ይችላል። በተለያዩ ሙያዎችን በፍሪላንሰርነት ፖርትፎሊያችን ሰርተን አቅርበን በነዛ ውስጥ መስራት እንሰራለን ማለት ነው። በሶስተኛ ደረጃ ላይ ደግሞ የምናገኘው አፕወርክ ነው። አፕወርክ ናትናኤል ተናገረው አፕወርክ ላይ ይሰራ ነበረ። በጣም ብዙ ስራዎች ነው የሚያወጡት። እኔ እነዚህን ብቻ ዘረዘርኩኝ እንጂ በጣም የተለያዩ ሙያዎችን ያወጣሉ እና ባላችሁ ስኬል ላይ ሄዳችሁ መስራት ትችላላችሁ ማለት ነው። በአራተኛ ደግሞ ቶፕታን የሚል ዌብሳይት እናገኛለን። አፕሊኬሽንም አላቸው። በአፕሊኬሽንም እነዚህ ሁሉ ያሳያችሁ ዌብሳይቶች በስልክን መስራት እንችላለን ማለት ነው። ከፍተኛ የፍሪላንሰሮች ቦታ ነው። ማንኛውንም ሙያ የሚችል ሰው በቶፕታን ስራዎችን ማግኘት ይችላል ማለት ነው። በአምስተኛ ደግሞ የርቀት ስራ የሪሞት ጆብ ላይ የምናገኘው ሪሞት ኦኬ ይላል ራሱ ማለት ነው። የዌብሳይቱ ስም ሪሞት ኦኬ ይላል። እዛም ላይ ብዙ የስራ እድሎች ይወጣሉ። እዛም ላይ ሄደን ፕሮግራሞች፣ ዲዛይነሮች፣ ዌብሳይቶች፣ ዌብ ዴቨሎፐሮች፣ ፉል ስታክ፣ ፍሮንቲንግ፣ ባኪንግ እያንዳንዱን እዛ ላይ ገብታችሁ ማመልከት ትችላላችሁ ማለት ነው። በስድስተኛ ደግሞ ሊንክድን ነው። ሊንክድን ናትናኤልም ተናግሮታል፣ ሰርቶበታል። በጣም ብዙ ፕሮፌሽናል የሆኑ ስራዎች ይመጡባቸዋል። እዛም ላይ በጣም ብዙ አይነት ስራዎች አሉ፣ ማለቂያ የላቸውም። እናንተ ካላችሁ አንድ ሙያ ካላችሁ እዛ ላይ ገብታችሁ ሊንክድን ላይ በየቀኑ በየሰዓቱ የተለያዩ ቀጣሪዎች ይመጣሉ። እዛ ላይ መስራት ትችላላችሁ ማለት ነው። በሰባተኛ ደግሞ ፍሌክስ ጆብ ነው። ፍሌክስ ጆብ ደግሞ እሱም እንደዚሁ ዌብሳይት ነው። በመጻፍ በመተርገም ስክሪፕት በመስራት ዲዛይን፣ ኤዲቲንግ ዋቴቨር የምትችሉትን ሙያ የምትሰሩበት ዌብሳይት ነው። እሱም በጣም አሪፍ ዌብሳይት ነው። 7 እንግዲህ እነዚህ 7ቱን ካየን ከኛ የሚፈልገው ምንም አይነት ስኬል የለንም። እንዴት ነው እነዚህን ዌብሳይቶች ላይ ገብተን የምንሰራው ምትሉ ከሆነ የመጀመሪያው እነዚህን ስኪሎች ለማግኘት ከ3 ወር እስከ 6 ወር ሊፈጅ ይችላል። በአንድ ወር ውስጥም የሚገኝ ስኪል ሊኖር ይችላል። ምንድነው እናንተ የምትፈልጉት? ምንድነው መሆን የምትፈልጉት? ቪዲዮ ኤዲተር ነው፣ ግራፊክ ዲዛይነር ነው፣ ዌብ ዴቨሎፐር ነው፣ ስክሪፕት ራይቲንግ ነው? ምንድነው መሆን የምትፈልጉት? በመጀመሪያ መሆን የምትፈልጉትን ትመርጣላችሁ። ከመረጣችሁ በኋላ ሄዳችሁ በዩቲዩብም ሊሆን ይችላል፣ ኮርሶችን በመግዛት ሊሆን ይችላል፣ ወይ የተለያዩ ዌብሳይቶች ላይ ፍሪ ኮርሶችን በመፈለግ ሊሆን ይችላል፣ መማር ትችላላችሁ ማለት ነው። እንደኔ ግን ገንዘብ ከሌላችሁ መክፈል አልችልም የምትችሉ ከሆነ ማንኛውንም ልምድ ለማግኘት ዩቲዩብ ላይ በተከታታይ ኮንስታንትሊ እየተከታተላችሁ የምታዩት አንድ ቪዲዮ የምትፈልጉትን ከመረጣችሁ በኋላ የምትከታተሉት ከሆነ ይህ ቪዲዮ ወደ ትልቅ የሙያ ባለቤት ያደርጋችኋል ማለት ነው። ያስታውሱ፣ በሪሞት ጆብ ውስጥ ወይንም ደግሞ በርቀት ስራ ውስጥ ብዙውን ጊዜ ችሎታና ልምድ ነው እንግዲህ ጥቅም ያለው ማለት ነው። ችሎታ ከልምድ ጋራ በማዋሃድ ገንዘብ ማግኘት እንችላለን ማለት ነው። ደንበኛ ማፍራት እንችላለን ማለት ነው። በማንኛውም ሰዓት ያለን ስኪል ለሶሻል ሚዲያ የምንጠቀማቸው ማንኛውም ራሳችን በእጃችን የሰራናቸውን ስኪሎቻችንን በፖርትፎሊዮ በማዘጋጀት ወደ አፕላይ ወደምናደርግባቸው ወይም ስራ ወደምንፈልግባቸው ዌብሳይቶች ላይ በምንሄድ ሰዓት እነዛን አንድ ላይ ፋይሎቻችን በማያያዝ ከስተመሮች ማለት ነው። በጣም ኮምፒቲሽን ያለው ስራ ነው። ኢትዮጵያዎች ቻናል ለሚሰሩት የዓለም ህዝብ የሚሰራበት ስራ ስለሆነ ከነሱ ጋር ኮምፒቲሽኑ ስለምንገባ እየሰራናቸውን እያንዳንዱንም የስራችንን ፖርትፎሊዮ በማዘጋጀት ወደ ፔጆቹ ላይ እናስገባለን ማለት ነው። ማንኛውም ቀጣሪ በሚመጣበት ሰዓት ስራዎቻችንን እያየ ሊመርጠን ይችላል ማለት ነው። ቶሎ
ቶሎ ደግሞ ሰክሰስ እንድንመረጥ ስራም ቶሎ እንድናገኝ ይረዳናል ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት እነዚህ ነው። እነዚህን 7 ዌብሳይቶች ጎብኟቸው። በሚቀጥለው ደግሞ እንድሰራላችሁ የምትፈልገው ቪዲዮ ካለ ኮሜንት አድርጉልኝ። ላይክ ሼር በማድረግ ቤተሰብ ሁኑ። አመሰግናለሁ። መልካም ጊዜ። ጉድ ላክ ጋይስ።